ወደ አቶ በቀለ ገርባ ቃለ ምልልስ ለለፍ የዚሁ ቀጥያ ስለሆነ ለቢቢሲ የሰጡት ቃለ ምልልስ አለና ጥያቄዎች ተጠይቀው ነበር። እኔ እሱን ቃለ ምልልስ አይቼ በጣም የገረሙኝን አንዳንድ ነጥቦች አነሳለሁ። ለአንዱ የኔ መተቸት የኦሮሞ መተቸት ነው የሚለው አቋም ነው። ይሄ ደንበኛ የፋሺስት አቋም ነው ብዬ ነው እኔ የማስበው። እኔ ስተች ህዝብ ተተችቷል ብሎ የማለት አቋም እና ከኦሮሞ ህዝብ አንዳችም ውክልና ሳያገኙ የተሰጠ አስተያየት ነው። አስተያየት ውክልናም ቢያገኙ ትክክል ነው እያልኩ አይደለም፣ ግን እንደው ፑቲንና ግለሰብን እኮ የሚደበላልቅ በጣም አደገኛ አመለካከት ነው። ሁለተኛ የኦሮሞ ህዝብ ኑሮውን ጥቅሙን ወደፊት እጣ ፈንታውን በየፊናው በየራሱ መንገድ ተመልክቶ የሚመርጥ ሳይሆን አንድ ወጥና እንደ እርሳቸው ባለ የኩርማን ሳጥን ውስጥ ያለ የታጨቀ አድርገው ነው የሚያስቡት። ይህ እኮ በጣም ላገለግለው እፈልጋለሁ ለሚሉት ህዝብ እኮ ትልቅ ስድብ እኮ ነው። ያ ሁሉ ቁጥር ያለው ህዝብ እንደየ አካባቢው እንደየ ሙያው እንደየ ምርጫው እንደየ አኗኗር ዘዬው እንደየ ከጎረቤቶቹ ጋር ወይ ከውስጡ ጋር እንዳለው አይነት ግንኙነት እንደ ባህሉ ሁሉ የተለያየ የፖለቲካ ምርጫ ሊኖረው የሚችል መሆኑን የማይቀበል አስተሳሰብ ነው። ሌላው እጅግ የገረመኝ አሁን ይህንን ማውራታችንም በጣም ይገርመኛል፣ እንደ አንድ ፖለቲከኛ ሊያቅ ይገባው የነበረ ሀሁ ምንድን ነው? በፖለቲካ ስራ ውስጥ በተለይ በዲሞክራሲያዊ ሂደትና ስርዓት ውስጥ አቋምህ በጥልጥሉ ወጥቶ ሊተችና ሊሄስ እንደሚችል ማወቅ አለብህ። ይህንን ሳይረዱ ከሆነ እኚህ ሰውዬ ወደ ፖለቲካ የገቡት የት መሄድ እንዳለባቸው አላቅም፣ ግን ፖለቲካ ሰፈር ድርሽ ማለት እንደሌለባቸው ይገባኛል። አቋማቸው ተነስቶ ከኋላ ከፊት ከላይ ከታች በትችት እሳት ሊንገበገብ ይችላል። ያንን ነጥሮ አልፎ ወይሳቸው ደግሞ በዛ በኩል ሀሳባቸውን ሸጠው ተፎካክረው ሀሳብ ይሻላል ብለው የተሻለ ሀሳብ መሆኑን አስመስክረው ሊሸጡ ነው ውል የሚገቡት አይደል? በዲሞክራሲያዊ ስርዓት ውስጥ ባለው የህግ ጨዋታ ሲስማሙ ተተቸው ብሎ ለቅሶ እጅግ አስገርሞኛል። እንደ አንድ አኩራፊ ህፃን ነው ተሰደብኩ ያሉት። በነገራችን ላይ ተሰደብኩ ከሆነ ተሰደብኩ ያሉት ማለት ምንድን ነው እንግዲህ እያሉ ያሉት ከአንድ ህዝብ አብራክ የተገኙ ሰዎችን በእነሱ ላይ ያነጣጠረ ጥቃትን የተሰነዘረው እና ጥፋት ሆኖ የተገኘው ከሆነ ህዝብ አብራክ የተገኙ ሰዎች ላይ ሀሳቡ መሰጠቱ ነው። ግን እሳቸውም ደግሞ እኮ እንደዚህ አረጉ ብለው ጠላት የሚሏቸው ሰዎች ከሆነ ህዝብ አብራክ የተገኙ ናቸው። እና አንድ ጥያቄ ተጠይቀው ነበረ እዚህ ላይ ለምንድን ነው ኢሳት ላይ ማተኮር የፈለጋችሁት ተብለው ሲሉ የሰጡትን መልስ አሰማለሁ። አንድ ደቂቃ ገደማ ናት ድምጿ እና ከቢቢሲ ጋር ከተደረገ ቃለ ምልልስ የተወሰደ ነው። ህዝቦችን አንድ የማድረግ ሚና አይደለም እየተጫወተ ያለው። የተወሰኑ ቡድኖችን ወይም የፖለቲካ ድርጅትን ብቻ ከግምት ውስጥ በማስገባት በግለሰብም ቢሆን በድርጅት በህዝብም ደረጃ ዘመቻ እያደረገ ያለ መሆኑን ነው ዛሬ ነው የምንገነዘበው። ይሄንን ወይ በዜናው ወይም በፕሮግራሞቹ አማካኝነት አይደለም የሚያቀርበው። ተንታኞች የሚባሉ አሉ። በማናቸውም ዜና ላይ በማናቸውም ጉዳይ ላይ ምን አይነት ስንተና በምን አይነት ሰው ላይ ከየትኛው ብሔር በተገኘ ሰው ላይ ዘመቻ እንደሚያደርጉ ይህንን ወደኋላ ዞር ብሎ ማመልከት አስፈላጊ ሊሆን ይችላል። ነገር ግን ሰፊ ኢትዮጵያ ህዝብ ያውቋል የሚል እምነት ነው ያለኝ እኔ። በጣም ተንኳሽ በጣም የሚገርሙ ቃላትን በመጠቀም ትንሽ የሚለውን ትንሽነት ነው ኢምንትነት ነው የእሳቸው ኢምንትነት የእሳቸው ትንሽነት በማለት ለምሳሌ የኔን ስም 21 ጊዜ በመጥራት የኔን ትንሽነት ደግሞ 12 ጊዜ አጽንኦት በመስጠትና በመሳደብ እንዲህ አይነት ስራዎችን ከመጀመሪያው ጀምሮ ተንታኝ ነን በሚሉ ሰዎች አማካ
እንግዲህ ይህንን አስተያየት እንደሰማ የፈለግኩበት ምክንያት አቶ እንግዲህ የኢሳትን የከዚህ ቀደም ታሪክ በማየት ለነ አቶ በቀለ ገርባም ለዴማነጎም ለሌንጮ ለታም ለሌሎቹ የኦሮሞ ብሔረተኞችና መሪዎች ይሰጥ የነበረውን እድል በማየት በተለያዩ በትንተና ውስጥ እንደውም እንግዲህ እየተባለ ያለው እለታዊ ተብሎ የሚቀርበውን የኢሳት ዝግጅት በተመለከተ ነው ይሄ አስተያየት እየተሰጠ የሚገኘው። እና ይኸው አስተያየት ከዚህ በፊት የተደረጉ ውይይቶችን ስመለከት አንደኛ የብሔር ፖለቲካን በተመለከተ የሚሰጡት አስተያየቶች በጣም በጥንቃቄ የተያዙ ለዘብታ ያላቸው ናቸው። ከተሰጡ እንኳን የብሔር ፖለቲካን ማነስ፣ የብሔር ፖለቲካን ትንሽነት፣ የብሔር ፖለቲካን ኢምንትነት የሚገልጥ ነው ከዚህ በፊት ይንጸባረቅ የነበረው ሀሳብ እኔ እንደማስታውሰው። እና ያው ግላዊ ማድረግ ስለ ፈለጉ እና የእሳቸው መሰደብም ደግሞ በእሳቸው አመክንዮ የኦሮሞ ህዝብ መሰደብ እንደሆነ ምንም ጥርጣሬ ስለሌላቸው ያቀረቡት ሀሳብ አድርጌ ነው የምመለከተው ማለት ነው። እና ግን የሚገርማችሁ ነገር ደግሞ እዚሁ ቃለ ምልልስ ላይ ለብሔር ፖለቲካ መታገል ዝቅታ ነው ብለው ያምናሉ ራሳቸው። የተቃርኖ ነው እንዴ? ከሳሱኝ በሚሉባቸው ያስረዳሉ። ግን ለማለት የፈለኩት ምንድነው ዝቅ ብለን ነው እየታገልን ያለ ነው ብለው ያስባሉ። እሳቸው በነገሩ ውስጥ ይያሉ ይሄንን ካሰቡ ሌላው የኢትዮጵያዊ የዜግነት ፖለቲካ ማካሄድ ያስፈልጋል። የዜግነት ፖለቲካ ነው አገርን ወደ ትልቅ ደረጃ የሚወስደው፣ የብሔር ፖለቲካ የማነስ ፖለቲካ ነው ብሎ ቢል ሊገርማቸው የሚገባ አይመስለኝም። እና በአንድም በሌላ መንገድ እሳቸው የተቀበሉትን ለብሔር ለአንድ ብሔር ብቻ መታገል ዝቅታ የመሆኑን እውነት ሌሎች ሲገልጹት ለምን እንደሚከፋቸው አላውቅም። ሌላው ከዚሁ ጋር ተገናኝቶ መነሳት ያለበት ነገር በዚህ እሳቸው በጠቀሱት የኢሳት ዝግጅት ላይ ኤርሚያስ ሰሞኑን ያነሳው አንድ ነጥብ አለ፣ በጣም ጥሩ ነጥብ የሚመስለኝ የክህደት ፖለቲካ ነው የሚያከናውኑት ይላል ብሏል በዚህ ሳምንት። እና ይህን በትክክል የሚያጠናክር ነገር ነው የተናገሩት እሳቸው። ለምንድን ነው የክህደት ፖለቲካ ነው የዘውግ ፖለቲካ የምለው? ያው ታሪክ እውነተኛው ታሪክ ላይ ተመስርቶ የሚሰራ ፖለቲካ ስለ አይደለ፣ ቀደም ሲል እንደጠቀስኩት ከህግ ከእውነት ከፍትህና ከታሪክ ጋር ጸብ ያለው ፖለቲካ ነው፣ በመካድ ያለውን ሁኔታ በማዛባት የሚሰራ ፖለቲካ ነው ብዬ ነው ማምነው። እሱ ብቻ አይደለም፣ ኤርሚያስ ለገሰ ይህንን ሲጠቅስ ከዚህ በፊት የተደረጉ ውሎችን በማፍረስ የተደረጉ ስምምነቶችን በመጣስ እንዳልነበሩና እንዳልተደረጉ የመቁጠር አዝማሚያ በስፋት ይታያል የሚል ነጥብ ነው ያነሳው። ስለ ኢሳት ሲጠየቁ አቶ በቀለ ልክ ኢሳት ለእሳቸው መፈታት በተደጋጋሚ መልእክት እንዳላስተጋባ ሁሉ ለኦሮሞ ብሔርተኞች ሀሳብ የማስተጋባት እድል እንዳልሰጠ ሁሉ እንደውም ኢሳት እኮ ከተከሰሰ መከሰስ ያለበት ከግንቦት ሰባት ውጪ ላሉ የአንድነት ኃይሎች በጭራሽ እድል አይሰጥም፣ የአንድነት ኃይሉን ይጫናል በሚል ነው። ይሄ በጣም ተገቢ ክስ ነው ብዬ ነው የማስበው። እመለስበታለሁ። የኢሳት ሰዎችን በጣም ሊያስቡበት የሚገባ ነገር ነው። ግን እሳቸው ያሉት ምንድን ነው? ከዚህ በፊት ኢሳት ያደረገውን አስተዋጽኦ በሙሉ ሙልጭ አድርገው በመካድ ነው ይህንን ንግግር ያደረጉት። ትናንትም ሚዛናዊ አልነበረም፣ ዛሬም ሚዛናዊ አይደለም። ትናንትም ለኢትዮጵያ አንድነት አልሰራም፣ ዛሬም ለኢትዮጵያ አንድነት እየሰራ ያለ ተቋም አይደለም። ለኢትዮጵያ መፍረስ ተግተው ከሚሰሩ የሚዲያ ተቋሞች ዛሬም አንዱና ዋነኛው ነው ብዬ ለመናገር እደፍራለሁ። ወደፊት ደግሞ እስካሁን ያሰራጫቸውን ዝርዝር ፕሮግራሞች እና እነዚህ ተንታኝ የሚሉ ሰዎች የተነተኗቸውን ነገሮች ደግሞ እኛም ከህግ አንጻር የምንከታተለው ይሆናል ማለት ነው። ይሄ በትክክል መባል የነበረበት ስለ ኦኤምኤም ነበር እንዳላችሁት። እና ኢሳት እንዳልኩት የአንድነት ኃይሉን መልእክት በበቂ ባለማስተጋባት ነው የሚከሰሰው። እና እንግዲህ አስተሳሰቡን በተመለከተ ይሄን የክህደት ፖለቲካ ማለት ይሄ የነበረውን ሁኔታ ሙልጭ አድርገው መካድ ማለት ይሄ ነው። እሳቸው ካነሱት አይቀር ይሄንን እሳቸው የጠቀሱት ትንተና ይካሄዱበታል የሚሉትን ፕሮግራም ያሉትን የኢሳት ፕሮግራም በተመለከተ ትንሽ አስተያየት መስጠት ፈልጋለሁ።
ኢሳት ስለርሳቸውና ሰለቹ ኦሮሞ ድርጅቶች መሪዎች ከእስር መፈታት ያልተቋረጠ መልእክት ማስተጋባቱን እንዴት ባለ መልኩ እንደ ካዱት አሳይተናልና ከተከሰሰም ኢሳት ድጋፍ የምትሰጡ ሰዎች ከዚህ በኋላ መጠየቅ ያለባችሁ ኢትዮጵያዊ ብሔረተኝነትን አጀንዳ በተሟላና በቁርጠኝነት እያስተጋባችሁ አይደለም። ከሚሰሩ ዜናዎች በተጨማሪ የኢትዮጵያ ህዝብ ስለ ታሪኩ፣ ስለ አንድነት የፖለቲካ ራዕይ፣ ስለ ዜግነት ፖለቲካ፣ ስለ ህገ መንግስት፣ ስለ ፌዴራል ስርዓት መሰረታዊ የሆነ እውቀት እንዲኖረው የሚያስችል ስራ እየሰራችሁ አይደለም። ምሁራን መጥተው በጽንሰ ሐሳቦች ዙሪያ እንዲከራከሩ እያደረጋችሁ አይደለም። የኢትዮጵያ ብሔረተኝነት የሪዮት ዓለም ጥራት እንዲኖረው አስዋጽኦ እያደረጋችሁ አይደለም ብላችሁ ነው መክሰስ ያለባችሁ እንጂ ለብሔረተኞቹማ የሚገባቸው አይደለም። ከሚገባቸው በላይ ሽፋን ተሰጥቷቸዋል። በይዘት ግን ይሄንን የትንተና መድረክ ያሉትን እለታዊ የተሰኘ ዝግጅት በተመለከተ ሰሞኑን ይሄን ሳምንት ሁለት ሳምንት ቆፍጠን ያሉ ንግግሮችና አቋሞች እየታዩ ነው። በዛ በጣም ደስ ይለኛል። ነገር ግን በተለይ ደግሞ አሁንም ማነሳለው የኤርሚያስን የሰሞነኛ ሐሳቦች ኳሊፋይ ማድረግ ፈልጋለሁ። ሰሞነኛ ሐሳቦች በጣም ጥሩና በወቅታዊ ትክክለኛ ናቸው ብዬ ሐሳብ መስጠት ወዳለሁ። ነገር ግን እዛው መድረክ ላይ አሁንም ኢሳትም በጸረ ኦሮሞነት ከተፈረጀም በኋላ እነዚህ አምስት የኦሮሞ ድርጅቶች መግለጫ ካወጡም በኋላ አዲስ አበባ ለመብቱ የሚያሳየውን መነሳሳት የሚያጠለሹ፣ ህዝቡ በራሱ ትግል መብቱን እንዳያገኝ አጓጉል የሚፈርጁ፣ አብይ ኃይላችን ነው፣ አብይ መስቀላችን ነው፣ አብይ መድህናችን ነው የሚሉ ግለሰቦችም አሉ። አሁንም እንግዲህ ፍረዱ። አሁን እኔ እንድታስቡልኝ የምፈልገው ጠቅላይ ሚኒስትሩ የሾማቸው የፌዴራል ፖሊስ ኮሚሽነሩ፣ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር፣ የአዲስ አበባ ምክትል ከንቲባ፣ የኦሮሚያ ፖሊስ ኮሚሽን፣ የመንግስት ኮሚኒኬሽን ጉዳዮች በወጥነት በአንድ ቃል ቄሮን መልአክ የአዲስ አበባን ወጣት ደግሞ እንደ ችግር ፈጣሪና እንደ ሰይጣን አድርገው ሲስሉ እያዩ፣ ሁለተኛ የጠቅላይ ሚኒስትሩ የጸጥታ ኃይሎች 1200 ያህል ወጣቶችን አለ ፍርድ ቤት ትዕዛዝና አለ ተገቢ የህግ ሂደት እና ገደቡ ለማይታወቅ ጊዜ ጦላይ ወደሚባል ወታደራዊ ማሰልጠኛ እየወሰደ እያዩ፣ ወንጀል ባልሆኑ ድርጊቶች ለምሳሌ ሺሻ ማጨስ በኢትዮጵያ ህግ ወንጀል አይደለም እንደምታውቁት። ማስጨስ ደንብ መተላለፍ ነው፣ ወንጀል አይደለም። ደንብ መተላለፍ የገንዘብ ቅጣት ነው ያለው። ስለዚህ ወንጀል ባልሆኑ እስር በማያስከትሉ ጉዳዮች በሺ የተቆጠሩ ወጣቶችን ማሰራቸውን እያዩ፣ ቡራዩ ላይ ያሉ የተጎዱ ወገኖችን ለመርዳት የሄዱ ባንዲራ የያዙ የአዲስ አበባ ወጣቶች እየተደበደቡና ጉዳት የአካል ጉዳት ዘላቂ አካል ጉዳት እየደረሰባቸው እንደሆነ እያዩ፣ ሰብአዊ መብቶች ጉባኤ የሚባል አለ እንደምታውቁትና መግለጫ ወጥቷል ሰሞኑን። በአዲስ አበባ ወጣቶች ላይ የተፈጸመው እስር ህገ ወጥ ነው ብሎ ይህንን እየተመለከቱ ከ12 ሰዓት በኋላ አለ ፍርድ ቤት ትዕዛዝ የግለሰቦችን ቤቶች ገንጥለው እየገቡ ሰዎችን እያፈሱ ንብረት እየበረበሩ እንደሆነ እያዩ አሁንም እዚህ የኢሳት የትንተና ዝግጅት ላይ የአብይ መንግስት ስልጣን ላይ እስካለ ድረስ አዲስ አበቢዎች አትስጉ፣ ለአዲስ አበባ ተቆርቋሪ ነን ከሚሉ ተጠበቁ ብለው አስተያየት የሚሰጡ ግለሰቦች አሉ። በኢሳት ዛሬም ይሄ በእውነት በጣም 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 ኃላፊነት የጎደለው ተግባር ነው። ኃላፊነት የጎደለው ተግባር ነው። ያውም የኦዲፒ የሚባለው ፓርቲ በአዲስ አበባ ጉዳይ ያለውን የልዩ ጥቅም ጥያቄ ማንሳቱን ባልገለጸበት ሁኔታ እኒህ የኢሳት ተንታኝ አዲስ አበባ አብይ እስካለ ድረስ ስጋት አይግባው የሚል በጣም በጣም ለእኔ በዚህ ወቅት በተለይ አፍራሽ የሆነ አስተያየት ሲያንጸባርቁ ተከታትያለሁ። በአንድም በሌላ ጊዜ ለእኒህ ተንታኝ ግለሰብ ሶስት መልእክቶች ማስተላለፍ ፈልጋለሁ እንደ ማጠቃለያ። አንደኛ፣ በስም ተጠቅሶ በጠቅላይ ሚኒስትሩ መደነቅ የስኬት መጨረሻ አይደለም። ሁለተኛ፣ ቢያንስ ዛሬ እንኳን በታሪክና በሕዝብ ከመወቀስ የሚያድን ተግባር መፈጸም ይኖርባቸዋል። መርህ ከሌለው የፖለቲካ መኝታ ይቆጠቡ። ሶስተኛ፣ ይደጉ የሚል ነው ያውቁ። ኢትዮጵያዊ ብሔረተኝነት የሚጠይቀውን ወኔና ቁርጠኝነት የእሳቤ ጥራትና ምንድነው ክላሪቲ ኦፍ ቶት የሚሉትን ነገር
ማሳየት ይጀምሩ። የአንድነት ኃይሉን አያዳክሙ። አዲስ አበባ መብት አለው በገዛ ራሱ እንቅስቀሳሴና ንቅናቄ መብቱን የማረጋጋት። ለአዲስ አበባ ሲሆን መደራጀት የሚከለከልበት አንዴ እንትና ከጀርባው አለ እንትና እንዲያረግለታል እየተባለ የሚንቋሸሽበትና የሚጠለሽበት ምክንያት የለም። እና እስከዛሬ ይሄ ህዝብ ታግሶ ቆይቷል። አገር ሊፈርስ ይችላል እኔ እንዲካረኩኝ በሚል ለራሱ በሰጠ የሞራል ልዕልና ቆይቷል። መብቶቹ ሲነጠቁ ራሱን የማስተዳደር መብቱን አጥቶ ቆይቷል። አሁን እንዲህ በመሃል ከተማው አንተ ሁለተኛ ዜጋ ነህ የሚሉ ከዚህም ከዛም የተጠራቀቀሙ የኦነግ ፍንካቾች መግለጫ ያወጡ ባሉበት ጊዜ መንግስት በወጥነት የአዲስ አበባ ወጣት እንኳን ሊጠብቅ በጅምላ እያፈሰ በሚያስርበት ጊዜ የመንግስት መገናኛ ብዙሃን ይሄንን ሆን ብለው ለመዘገብ ጥረት በሚያደርጉበት ጊዜ አዲስ አበባ በአብይ አስተዳደር ስር እስካለ ድረስ ስጋት ሊገባው ይገባም ብሎ ማለት ለኔ በጣም በጣም አስነዋሪ ተግባር ነው ለማለት ነው። አመሰግናለሁ። ዚላ አንድ ነገር ልጨምር ትሄድሽ ከዚህ እንግዲህ አልሰማሁትም የሰጠውን አስተያየት ግን ሌሎችም ሲያነሱት ስለምሰማ ጠቅላይ ሚኒስትር አብይ ባሉበት ያሉ የአዲስ አበባ ህዝብ ስጋት ሊኖረው አይገባም የሚል በጣም አደገኛ አመለካከት አለ እና በዛ ያለህል እጋራለሁ። ከጀርባ ያለው ምክንያት የሚመስለው አሁን ባለው ሁኔታ ጠቅላይ ሚኒስትር አብይ ከለውጥ አደናቃፊ ኃይሎች ጋር ፍልሚያ ላይ ናቸው እና በተደጋጋሚ የሚነሳ ስለዚህ በዛ ፍልሚያ ውስጥ ባሉበት ሁኔታ ነው እነዚህ ነገሮች እየተፈጠሩ ያሉት እና ከእሳቸው ቁጥጥር ውጭ የሆነ ውሳኔ ነው ከእሳቸው ቁጥጥር በሆነ መንገድ እየተፈጸመ ያለ የህግ ጥሰት እና ወንጀል ነው የሚል አስተሳሰብ ነው ያለው። ከዚህ የተሻለ ይህን ሲሉም ሰምቻለሁ። ከዚህ የተሻለ ምክንያትም እንግዲህ ጠቅላይ ሚኒስትር አብይ እስካለ ድረስ ስጋት አይግባቸው ለማለት የሚገኝ አይመስለኝም። እኔ ሁላችንም ከመጀመሪያው ጀምሮ እንኳን በየጊዜው አመለካከታችንን ገልጸናል። የጠቅላይ ሚኒስትር አብይን ውሳኔዎች ደግፈናል። የለውጥ እንቅስቃሴዎችን አድንቀናል። ምንም ጥያቄ የለውም። እሱ አሁንም ራሱ እኔ የምድነው በአማርኛ እንደሚባለው የቤነፊት ኦፍ ዳውት ለመስጠት ሁሉ ዝግጁ ነው። ግን እሱ አይደለም ቁም ነገሩ። አሁን የአዲስ አበባ ህዝብ ጠቅላይ ሚኒስትር አብይ ስልጣን ላይ እያሉ እሳቸው በሾማቸው ሰዎች እንደዚህ አይነት በደል እና ግፍ የሚፈጸምበት ከሆነ ሁለት ነገር ነው ሊሆን የሚችለው። ወይ ጠቅላይ ሚኒስትር አብይ ተባባሪ ናቸው፣ ካልሆነ ደግሞ አቅም የላቸው ማለት ነው። ነገር እንዳይቆም የትኛውም ቢሆን ምንም ስሜት የሚሰጥ ነገር አይደለም። ምንድን ነው የሚሆነው? ስለዚህ ወይ ጠቅላይ ሚኒስትሩ እንዲደገፉ አሁን እነዚህ ሰዎች የሚሉት ጠቅላይ ሚኒስትሩ ፍልሚያ ላይ ናቸው፣ የለውጥ አደናቃፊ ኃይሎች በዙሪያቸው ያሉ የኦሮሞ ብሔርተኞች ውስጥ አክራሪ የኦህዴድ ኃይል የሚል የሚባል መጥቷል መሰለኝ፣ የኦዲፓ ነው አሁኑ አዲስ ፓርቲ፣ እዛ ውስጥ የሚያሉ ሰዎች አሉ። ስሜት ይሰጣል። እሱ ለመጥለፍ የሚሞክሩ ሰዎች አሉ። አሁን መግለጫው እንደተረዳ ነው ገኖ እየወጣ ያለው አመለካከት እስካሁን ከነበረው ዶክተር አብይና አቶ ለማ አመለካከት በጣም የራቀ እንደዚህ በግልጽ የወጣ ነው። ቢያንስ በዝር እንዳየ ነው። ዞሮ ዞሮ ግን ጠቅላይ ሚኒስትር አብይ እንግዲህ ችግር ላይ ከሆነ ወይ ወጥተው አልቻልኩም አንድ ነገር አድርጉ ማለት አለባቸው። እንግዲህ እንድናቅ ያን ማድረግ የግድ ላይኖርባቸው ይችላል። እንግዲህ እየተወሳሰበ ሊሆን ይችላል ነገሩ፣ ጊዜ እየጠበቁ ሊሆን ይችላል፣ አናውቅም። እሱ አንዱ አማራጭ ነው። ሌላም ከነዛኛው ወገን ጋር ተሰልፈውም ሊሆኑ ይችላል። ምናልባት ሶስተኛ አማራጭ ሊሆን የሚችለው የነዚህ ሰዎች ገባላቸው ፍክክር ይሄ ቄሮ የሚባለውን ኃይል ከጎናቸው ለማሰለፍ እንደዚህ አይነት እርምጃዎችን ወስደዋል ባያምኑበትም የሚል ነው። እሱም ደግሞ ከሆነ በጣም የከፋ ነው። እንግዲህ የእሳቸውን የፖለቲካ እዛ ውስጥ በኦሮሞ እና በሌላው የኢትዮጵያ ፖለቲካ ውስጥ ያለውን የስልጣን ፉክክር አሸንፈው ለመውጣት የዜጎችን በሺዎች የሚቆጠሩ ዜጎችን መብት የሚጥሱ ከሆነ እሳቸውም ላይ ሌላ ከባድ ጥያቄ የሚያስነሳ ነው። የትኛውም ይሁን ምክንያቱ የአዲስ አበባ ህዝብ መብቱን እንዳይጠይቅ በፍጹም ምክንያት ሊሆን አይገባም። ማዘናጊያ ምንም አያስፈልግም። እሳቸው ካሉም በየትኛው አመለካከታቸው የትኛውም ይሁን እንግዲህ እነዚህ በብሔርተኞቹ ጫና እየደረሰባቸው እና አቅማቸውን
ተዳክሞም ከሆነ ይረዳቸዋል አዲስ አበባ ህዝብ መደራጀት እንግዲህ እንደሚሉት ከሆነ እነዚህ ሰዎች የጠቅላይ ሚኒስትሩ ካልሆነም የአዲስ አበባ ህዝብ መብት ያስከብራል የትኛውም ይሁን ምክንያቱ በጣም በጣም ህገወጥ እስር ለሀገሪቷ ሰላምና መረጋጋት በጣም ከፍተኛ ችግር የሚፈጥር ስለሆነ የአዲስ አበባንም የትኛውንም ህዝብ መብቱ የተገፈፈ ያለን ህዝብ አትደራጅ ማለት በፍጹም ስሜት የሚሰጥ ነገር አይደለም።